ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን። ጤና ይስጥልን አድማጮቻችን፣ ዛሬ ፕሮፌሰር መስከረም ታደሰ ጋር አብረን እንገኛለን። ከሷ ጋር በተለያየ ርዕሰ ጉዳዮች ዙሪያ እናወራለን። በርካታ ልምዶች ያሏት ለብዙዎቻችን ደግሞ አርአያ የምትሆንና በተለይ ለወጣት ሴቶች ደግሞ ምክር ልትለግሰን የምትችል ሴት ናት። ስለዚህ ከሷ ኢንተርቪው ብዙ እንማራለን ብዬ አስባለሁ። ስላገኘሁሽ ደስ ብሎኛል ፕሮፌሰር። እንኳን ደህና መጣሽ ወደ ሀገርሽ። እንኳን ደህና ቆየሽኝ ስርስጥልኝ። እሺ፣ መጀመሪያ እስኪ እንደ ማንኛውም ጠያቂ የምጠይቅሽ ነገር ምን ይመስላል የልጅነት ህይወትሽ? የት ነበርሽ? እንደ አንዲት ልጅ ሀገር ኢትዮጵያዊት እንዴት ነበር ህይወትሽ? ምን ይመስል ነበር ኢትዮጵያ ውስጥ? ያደግኩት አዲስ አበባ ውስጥ ነው። የእናትና አባቴ 6 ልጆች አሏቸው። ሁለተኛዋ ነኝ። በጣም ጤናማ አስተዳደግ አድርጌያለሁ። ጤናማ ስል እናትና አባቴ በጣም ጥሩ ሰዎች ነበሩ። ሰው የሚያከብሩ፣ ሰው የሚወዱ፣ ሰውም የሚያከብራቸው የሚወዳቸው ስለነበሩ ቤታችን ውስጥ በቃ በጣም በሰላምና እኛነታችን ወደን አደግን። በዚህ የልጅነት ዘመኔ ጥሩ ትትናና ጥሩ መሰረት ሰጥቶኛል። በህይወቴ ሙሉ የማደርገው ነገር ሁልጊዜ አባቴ ይመክረን የነበረው ይናገረው የነበረው በጣም ዋይዝ የሆነ ሰለሞናዊ አባት ነበረኝና የሚናገረው ነገር አሁንም ቢሆን አባቴ ቢኖር ምን ይላል ብዬ አስባለሁ። እና የቤተሰብ መውደድ ሁልጊዜ 6 ልጆች ወልደንላችኋል፣ ሌላ እናትና እኔና እናታችሁ ሌላ ልጅ አንወልድም፣ ስለዚህ ገንዘብም ስራም ሁሉ ነገር ከእናንተ ከእርስ በርሳችሁ በኋላ ነው ሁሉ ይገኛል እያለ ስላሳደገን የቤተሰብ ፍቅር ሰጥቶን ሄደ። አሁን በየዓለሙ ብንበታተንም በየዓለሙ ብዙ ወት በየተለያየ ሀገር እንኖራለን። ቢቻል ቢያንስ በአመት አንድ ጊዜ እንገናኛለን ልጆቻችን አብረው እንዲያድጉ። ሁልጊዜ ቤተሰባችንን የማያጎድፍና ለልጆቻችን ለሌላም ሰው ምሳሌ ይሆናል በሚለው መንገድ በሰላም መንገድ ለመኖር እንፈልጋለን። ይሄ ከእድገታችን የመጣ መሰረት ነው እና ሪሊ ክሬዲቱን ለእናትና አባታችን እንሰጣለን። እኛ በጣም በጥሩ እንዲያውም የመጀመሪያ 4 ልጆቻችን ሴቶች ነን። ግን እኛ ትክክል ነገር ስሩ፣ ጥሩ ሰው ሁኑ፣ ቤተሰባችሁን ምታኮሩ ሁኑ፣ እርስ በርሳችሁ ተከባበሩ፣ በጣም ተፋቀሩ እያሉን እንጂ ያሳደጉን ያደግነው ከወንዶች ከዘኖቻችን ጋር ነው። ሴት ከነሱ ዝቅ ይላል ብለው አልነገሩንም። እኛም አላየነውም። ሴት ወንድ ተብሎ አላደግንም። ጥሩ ሰው ሁኑ፣ ሰው የሚለው ቃል ቤታችን ውስጥ የከበረ ነበር። ሴት ወንድ የሚለው ነገር ተዘርዝሮ ብዙ ቦታ ተሰጥቶት አላደግንም። ያ ለአንቺ ትልቅ አሁን ላለሽበት ደረጃ አብቅቶሻል ብዬ አምናለሁ እኔ በበኩሌ። የትምህርት ሁኔታሽስ ምን ይመስል ነበረ? ቴጌመነን ትምህርት ቤት ነው የተማርኩት፣ ከአንደኛ እስከ 8ኛ በደህና ጊዜ፣ በጣም ትምህርት በሚከበርበት ጊዜ፣ በውጤት በሚኮራበት ጊዜ። ኢትዮጵያዊነትሽን በጣም አክብረሽ ሁላችንም እንደሷ በሆንክ እየተባሉ በምንታይበት ጊዜ ነው ያደግኩት። እድለኛ ነኝ ከታላቅ እቴ ጋር እኩል ስላስገቡኝ፣ 2 ዓመት ቀደም ብዬም በሆንም እኩል ስላስገቡኝ ገና ከመጀመሪያ ጀምሮ የታላቀቴንና የእነሱን ኩዮዎች ከእነሱም ከፍ ያሉትን እያየው ሳይ በቃ የሚያኮሩ የሚያምሩ ራሳቸውን በቃ ቀና አድርገው የሚሄዱ ስለነበሩ አስተዳደጌ ሁሉ በቃ በጣም ወደ ላይ ከፍ ያለ ነው። ለትምህርት በጣም በጣም የቀለም ሰው ነበርኩ፣ ኃይለኛ የቀለም ሰው ነበርኩ። ከዛ 8ኛን ስጨርስ ወደ ተፈሪ መኮንን ትምህርት ቤት እንዳጋጣሚ ሄጄ እንደ ቀልድ ከልጆች ጋራ የለትለት ስለተቀበሉኝ እዛ ገባሁ። እዛ ከገባው በኋላ እንደዚሁ ሌላ ነገር ይሄ ፊልም መሄድ ቦይፍሬንድ መያዝ ምናምን አላማ ምንም ስሜት መሰጥ እሱን በጨረሻ አላውቅም። ግን አንደኛ የመውጣት ነው በቃ ቅዠቴ። ሁለተኛ እንዳልወጣ የሆነ ክለብ ካለ የምንም አይነት ክለብ ካለ የወንዶች የሴቶች የምን ሳይባል ሁሉ ውስጥ ቲያትር ሲሰራ ዋናውን ቲያትር እንዲያውም ተፈሪ መኮንን ጽጌን ማን ገደላት የሚባል ቲያትር ታይቶ ነበር። ሀይ ስኩል ሆኜ እኔ ነበርኩ ጽጌ። እና በቃ በትምህርትና በምር ላይ ቀና ብዬ አደግኩኝ። ምክንያቱም ጎንበስ የሚያሰኝ ነገር አላየሁም። በትምህርት ስትጥሪ ትንሽ ነሽ ሴት ነሽ የሚል ነገር የለም። አስተማሪዎችም ሁሉም በቃ ጎሽ እያሉኝ አደግኩኝ። ስለዚህ አዎ በትምህርት ቤት በጣም ጎበዝ ነበርኩኝ። እንግዲህ ተማሪ ልጅም ስለነበርኩ
ጎበዝ ተማሪ ነበርኩ። አሁን እንግዲህ የሚሰሙ አደማጮችሽም የሚያውቁ ስለሆነ ዝም ብዬ ይህንን መዘረዝረው ዝም ብዬ የምናገረው ነገር አይደለም። የእውነት የቀለም ሰው ነበርኩ፣ ግን ቀለም ብቻ ተኩሬ ደግሞ ደባሪ አልነበርኩም። ስፖርት ውስጥ እካፈላለሁ። በተለይ ተፈሪ መኮንን ውስጥ የከረንት ኢቨንትስ ክለብ የሚባል አንድ አሜሪካዊ አስተማሪ ያዘጋጀው ነበር። 17 ወንዶች፣ እኔ ብቻ ሴት። ይሄ ምንም ለኔ አስፈራኝ ነበር። እንደውም ሞር ተዘጋጅቼ መጣው እኔ ነኝ። አበቃ ወንዶች ሴቶች የሚባለው ነገር አስቤ አላውቅም። ካስተዳደጌም ነው ከአካባቢያችንም ነው ከጊዜውም ነው አዲስ አበባ ውስጥ ነው ለመናገር። እውነት ነው። ከዛ እስከ ከፍተኛ ትምህርት ሽኔት ከዛ እየጨረስኩኝ ያልኩኝ 12 ተፈሪ መኮንን እያለሁኝ አሜሪካን ፊልድ ሰርቪስ የሚባል ስኮላርሺፕ ነበረ። ወንዶች ብቻ ነበር የሚሄዱት እና ሚስተር ኤዲ የሚባል አሜሪካዊ ሰው ነበር። እኔ ያው ከረንት ኢቨንትስ ክለብ በነበርኩበት ጊዜ እኔ ብቻ ከ17 ውስጥ ሆኜ ሁል ጊዜ ተዘጋጀ ስለምገባ ሁል ጊዜ እኔን ከነሱ በላይ ከፍ እያደረገ ስለሚበረታታኝ አሁን የአሜሪካን ፊልድ ሰርቪስ ስኮላርሺፕ ውድድር ሲከፈት እሷ ካልተወዳደረች ወንዶቹም አይሄዱም ማለት ለሚስተር ጋኞ ማለት ነው። እና በዚህ ምክንያት እንድወዳደር ተደረገልኝ፣ አለፍኩኝ። ስለዚህ በዛ መሰረት 12 ሃይ ስኩል የጨረስኩ ግራጁዌት ያደረኩ ከአሜሪካን ትምህርት ቤት ነው በፉል ስኮላርሺፕ። ስለዚህ እዛ ተማርሽ ማለት ነው? እዛ ተምሬ ግራጁዌት አድርጌ ተመልሼ መጣሁ። መተሽ ምናምን አገር የመጣሁ ዩኒቨርሲቲ ማታ እየተማርኩ አገባሁ፣ ሁለት ልጆች ወለድኩ። እንዲያውም በአሁኑ ጊዜ ለልጆች ጥሩ የሚሆነው ይሄ በዛብን ለሚሉት በዛ ሰዓት ላይ ሚስት ነበርኩ፣ እናት ነበርኩ፣ እሰራ ነበር፣ ዩኒቨርሲቲ ማር ነበር። ስለዚህ እንዲህ አይነቱ ነገር በቃ ግን እንደ ክብደት አይታየኝም ነበር ለእኔ በጊዜ ስላገባሁኝ ውጭ ስላልተማርኩኝ አስብ ስለነበረ ዩኒቨርሲቲ ተማሪዎች ያኔ የረብሹ ስለነበረ ለዚህ ነው ማታ ያቋረጡት። ማታና ማጥቀነ መማሩን ትቼ ማታ የተማርኩ እየሰራሁ እና አሁን ልጆች በዛ አበረታታቸዋለሁ። በዛ ብን እንዲህ አለብን እንዳያያዝሽ ነው እንዳመለካከትሽ ነው እንጂ እንግዲህ እንዳልኩሽ ምንም በጥሩ ጊዜ ቢሆንም ልጅ ዛሬ መውለድና ማሳደግ ድሮ እንደነበረው አይነት አይደለም። የኛ ቀላል ነው። ቤተሰብ ይዘልሻል። ልጅ ነኝ፣ ብዙ ድጋፍ አለ። ስቲል ግን ቁጭ ብዬ አሁን ሳስብ ያ ሚስት ነበርኩኝ፣ እናት ነበርኩኝ፣ ተማሪ ነበርኩኝ፣ ደግሞ ሰራተኛ ነበርኩኝ። ግን ይሄን ሁሉ እያደረኩኝ ሩጫ ሮጣለሁ፣ ገነት ሆቴል ቴኒስ እጫወታለሁ። ስለዚህ ምንሽ በቃ ሁልጊዜ ወደ ላይ ቀና ብያይ ነበረ። እግዚአብሔር ይመስገን። ጊዜሽን እንዳከፋፈልሽ ሆነ እንዳያዝሽ ነው እና እንዳመለካከትሽ ወይም በዚህ ያምናለሁ። በጣም ብዙ ሴቶች ወልጄ ከዛ እንዴት አደርጋለሁ ካገባሁ እንኳ አልማርም የሚሉ ሴቶች አሉ። ግን መጀመሪያ መግባባቱ ነው የሚቀድመው ብዬ አስባለሁ። አንደኛ መጀመሪያ ሁሉ እንዳለማሽ ነው። ሁልጊዜ ፈተናን ከተኮርሽ ደቁሴ ይጨርስሻል እንጂ አታልፊያትም። ግን ፈተና ሲያጋጥም እኔ ልጅነት ሆኜ ፈተና ሪሊ ብዙ አጋጥሞኝ አያውቅም። ግን ያው ትምህርት ቤትም አንደኛ መውጣት ራሱ ፈተና፣ ሁለተኛ እንዳልሆን ብለሽ መጨነቅ እከሳ ነበር እኔ ሁለተኛ እንዳልወጣ። ግን አሁን እንግዲህ ብዙ አመት ኖር ያለው ፈተና ይገጥማል። ምንም አይነት ሰው ቢሆን ፈተና ሳይገጥመኝ ነው የኖርኩት የሚሉ ሰዎች ካሉ ሀቀኛ አይመስሉኝም። እኔ ይህን ማለት አልችልም። ነገር ግን ፈተና ሲመጣ ፈተናው አግብጦሽ ቁልቁል ትመለከቻለሽ ወይስ ፈተናውን ፊት ለፊት አይተሹ ከፈተናው ወዲያ አልፈሽ ህይወትሽን ታይዋለሽ ነው። እኔ ሁልጊዜ የቻልኩትን ካረኩ በኋላ ፈተና እንደ ዴድ ሮድ፣ ይሄ ምንድን ነው ወደ ቀኝ ወደፊት የማያስኬድ መንገድ አላለ፣ እንደሱ አላየውም። ወይ ወደ ቀኝ ወደ ግራ መዞር አለብኝ ብዬ ነው የማስበው። እና ሁልጊዜ ፈተና ያጋጥማል ምንጊዜም። ግን የት ነው የሚሄደው ብለሽ ካወቅሽ፣ አንድ ቦታ ልትሄጂ ከፈለግሽ በመኪና ውስጥ ያለው ሰዎች ያሉሽ ስለቀሩ አትቀሪም፣ አላማ ካለሽ ማለት ነው። ግን እንደዛ ፈተና እየጠበቅሽ እኔ ሊሄድ ነበረ ግን የሚወስዱ ሰዎች ቀሩና አልመጣሁም ትያለሽ። እኔ እንደሱ አይነት ነገር አሁንም ለልጆችም ለሁሉ ሰው አስተምራለሁ። የት እንደምትሄጂ ካወቅሽ ፈተና፣ ዝናብ፣ በረዶ፣ ተራራ፣ ችግር፣ መኪና ከሌለ አውቶቡስ ሂጂ፣ አውቶቡስ ከሌለ በእግርሽ ሂጂ። ግን ኪፕ ጎዊንግ ጊዜ ይረዝማል እንጂ ትደርሻለሽ። ግን ያ አለማ ያስፈልገዋል። እኔ ሁልጊዜ ተምሬ በቃ ቢያንስ ማስትሬት ዲግሪን አገኛለሁ የሚል በቃ አለማ ነበረኝ። ምንም ለማንም ያላማከርኩት ማንም እንዲህ አርጊ ያላለኝ። ስለዚህ
ትምርት ላይ ሌሎች ትልቆች ናቸው ሌሎች ያስጠናቸው አለ ይሄ እንዴት ያነገራል ፈተና ለመለከተው አሁንም ፈተና አላነክስ ለብዙ ጓደኞች ነገር ፈተና አታንግሱ ከትምርት ጎሎገው እንግዲህ ከወለድሽ በኋላ ነው የተማርሽው ከፍተኛ ትምርቶችሽ አይደል የወልጄ ወልጄ ዚም ተማርኩኝ ውጭም ሄጄም እንዳልኩሽ ነው አንዳንዱ ሰው መውለዱን እንደ አጥሪ ቆጥሯል መውለድ is just one more thing ዛሬ ቁርስ በላሽ መሳተው ያለሽ ትምህርት ትጀላለሽ ገበያ ትጀላለሽ it's just life goes on እና አዎ ለቱ ልጆቼን ኮልርኩ ማለት ነው ተማርኩት እምልሽ እየወለድኳቸውም እየተማርኩ መውለዳቸው ማለቋረጠኝም ኮልርኳቸው በኋላ በቃ አላማ ነበር የለ ትምህርቴ በቃ ስለዚህ ነው ሁልጊዜ የማየው እዛ ጋር ድርሽ ብየ ነው እንጂ እዚህ ጋር ያሉትን ጥባጥቆች የሰራሽ የጠረግሽ የገፋሽ ሜዳለብሽ እዚህ እንደሱ አርግ ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር FM 102.1 የዩቲዩብ ቻናል ነው ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን እናመሰግናለን።